ሰላም ጤና ይስጥልኝ አድማጭ ተመልካቾቼ እንደምን አላችሁ? በዚህ ቪዲዮ ቱቶሪያል የኢንተርኔት መንቀራፈፍ ችግርን የሚፈቱ 5 ምርጥ ስቴፖችን ነው የማሳያችሁ። እነዚህን ምርጥ ስቴፖች ተግባራዊ በማድረግ በኢንተርኔት ፍጥነት ላይ ተአምራዊ ለውጥ ታያላችሁ። ከናንተ የሚጠበቀው ላይክ፣ ሰብስክራይብ እያደረጋችሁ ይህን ቪዲዮ እስከ መጨረሻው መከታተል ነው። የመጀመሪያው ስቴፕ ዲኤንኤስ ሰርቨራችንን ሞዲፋይ ማድረግ ነው የምንሰራው። ይህን ለማድረግ ከስታርት ሜኑ ላይ እንመጣለን። ስታርት ላይ ከገባን በኋላ ሰርች ባራችን ላይ እዚህ ጋር መጠን ኮንትሮል ብለን እንጽፋለን ወይም ኮንትሮል ፓናል እንላለን። እሱን ክሊክ እናደርጋለን። እንግዲህ ዊንዶውስ 7 ላይ ለምትጠቀሙ ቀጥታ ስታርት ኮንትሮል ፓናል መግባት ትችላላችሁ። ዘን እዚህ ጋር መጠን ኔትወርክ ኤንድ ኢንተርኔት የሚለውን እንመርጣለን ወይም እሱ ጋር ክሊክ እናደርጋለን። ዘን ኔትወርክ ኤንድ ሼሪንግ ሴንተር እሱን ደብል ክሊክ እናደርጋለን። ደን እዚህ ከኮንትሮል ፓናል ሆም ላይ መጠን ቼንጅ አዳፕተር ሴቲንግስ የሚለውን ክሊክ እናደርጋለን። ደን ከዚህ ውስጥ የምንጠቀመውን የኢንተርኔት አይነት እንመርጣለን። አሁን የኬብል እየተጠቀምኩ ነው። ስለዚህ ይህንን መርጥና ራይት ክሊክ አድርጌ እሱ ላይ ፕሮፐርቲስ የሚለውን ክሊክ አደርጋለሁ። ከእነዚህ አማራጮች ውስጥ ኢንተርኔት ፕሮቶኮል ቨርሽን 4 የሚለውን እንመርጥና ፕሮፐርቲስ የሚለውን በተን እዚህ ጋር ክሊክ እናደርጋለን። አሁን እዚህ ጋር እንደምናየው ምንም አይነት ዲኤንኤስ አድሬስ አላስገባንም። ስለዚህ ዩዝ ዘ ፎሎዊንግ ዲኤንኤስ አድሬስ የሚለውን እዚህ ጋር ቲክ እናደርጋለን። ደን እዚህ ጋር መጠን ፕሪፈርድ ዲኤንኤስ የተቀመጠ የተሻለ ፍጥነት ሊሰጥ የሚችል አድሬስ አለ። እሱን እናስገባለን። 888 ነው የሚሆነው ማለት ነው። አራቱም ዲጂት እዚህ በፕሪፈርድ ዲኤንኤስ ሰርቨራችን ላይ ዘን ኦልተርኔት ዲኤንኤስ ሰርቨር የሚለው ላይ መጠን ደግሞ 8 የሁለቱ ዲጂቶች 8 ቀጣይ ያሉት ደግሞ 4 4 ይሆናሉ ማለት ነው። በዚህ መንገድ ላይኛው ሙሉ 88 ሁለተኛውን የሁለቱን ዲጂቶች 88 3 እና 4 ደግሞ 4 ብለን ካስገባን በኋላ ኦኬ በማለት በዚህ መንገድ የተሻለ ስፒድ ሊያመጣ የሚችል ዲኤንኤስ ሰርቨር አጀስት ማድረግ እንችላለን ማለት ነው። የሁለተኛው ስቴፕ ባክግራውንድ አፕሊኬሽኖችን ኦፍ በማድረግ የኢንተርኔት ስፒዳችን ኢምፕሩቭ የምናደርግበት ስቴፕ ነው። ስለዚህ ለማድረግ ከስታርት ሜኑ ውስጥ እንገባና ሴቲንግ ብለን በመጻፍ እዚህ ጋር ሴቲንግስ የሚለውን ሜኑ እናመጣለን። ዘን እዚህ ውስጥ ገብተን ፕራይቬሲ የሚለውን ዳብል ክሊክ እናደርጋለን፣ ቁልፍ ምልክቱ ማለት ነው። ዘን እዚህ ውስጥ ከመጣን በኋላ ወደ ታች ይሄንን ስክሮል ባር ድራግ በማድረግ ወደ ታች በመጎተት ባክግራውንድ አፕስ የሚል እዚህ ጋር እናገኛለን። ዘን እሱን ዳብል ክሊክ እናደርጋለን። አሁን እዚህ ጋር እንደምናያቸው በጣም ብዙ አፕሊኬሽኖች በሚገርም ሁኔታ እኛ በማናውቀው ሁኔታ ራን እያደረጉ ነው ከበስተጀርባ። ስለዚህ እነዚህ ነገሮች በሙሉ የኛ የምንጠቀመውን ኢንተርኔት ሼር እያደረጉን ኮንሱም እያደረጉብን ነው ማለት ነው። እነዚህ ሁሉ እንግዲህ ሳናቅ ሼር እያደረጉ ነው ኢንተርኔታችንን። ለዛም ነው ኢንተርኔት ስፒዳችን በጣም ስሎ የሚሆነው ማለት ነው። ስለዚህ እነዚህን የማንጠቀምባቸውን እየመረጥን ኦፍ ማድረግ አለብን። አሁን 3D ቪው ማላረግ ከሆነ ምን ያደርግልኛል ይሄ ነገር? አላርም ምን ያደርግልኛል? ካልኩሌተር ኢንተርኔት ምን ያደርጋል? እነዚህ ነው የማንጠቀምባቸውን በተለይ እየመረጥን በዚህ መንገድ ምናልባት ሄልፕ ከኢንተርኔት ስንፈልግ ከኢንተርኔት ላይ ሙዚቃዎች ከፈለግን ኢሜይል ስንፈልግ ማፕ ኦኬ እንደዚህ የሚያስፈልጉንም ብቻ ቢያንስ መርጠን የማያስፈልጉትን ግን ኦፍ ልናደርጋቸው ይገባል ማለት ነው። ይሄ ከፍተኛ የሆነ ኢንተርኔት ፍጥነታችን ላይ ከፍተኛ የሆነ ተጽዕኖ የሚፈጥር ስለሆነ ሁሉ ጊዜ ቼክ ማድረግ አለብን ማለት ነው። ስለዚህ እንደዚህ የማያስፈልጉትን የመረጥን ኦፍ የማድረግ ስራ በዚህ መንገድ እናደርጋለን። ወይም ይሄ ነገር ሁሉን እዚህ ጋር መጠን ኦፍ በማድረግ ሁሉንም አንዴ አያስፈልጉም ካል በዚህ መንገድ ሁሉንም ኦፍ አድርገን የኢንተርኔት ፍጥነታችን ላይ ከፍተኛ የሆነ ለውጥ ልናይ እንችላለን ማለት ነው። ይህ በጣም ምርጥ ዘዴ ነው። ሌላኛው ላይ እናድርገው ፒር ቱ ፒር አፕዴትን ዲሴብል ማድረግ ነው። እሱን ለማድረግ ስታርት ሜኑ ላይ ነው የምንመጣ። ዘን ሴቲንግስ እዚህ ጋር ሴቲንግ ላይ ክሊክ እናደርጋለን። ዘን አፕዴት ኤንድ ሴኩሪቲ ዳብል ክሊክ እናደርጋለን። ደን ዴሊቨሪ ኦፕቲማይዜሽን የሚለውን እዚህ ጋር ክሊክ እናደርጋለን። አሁን እዚህ ጋር ስንመጣ ኦን ሆኖ ነው የምናገኘው። ፒር ቱ ፒር ኮኔክት ያደረጉ ብዙ ኮምፒውተሮች ቢኖሩ አንዱ ያንዱን ኢንተርኔት አክሰስ እንዲያደርግና የሚፈልገውን አፕዴት እንዲያደርግ ወይም አፕሊኬሽን ዳውንሎድ እንዲያደርግ የሚያስችል ነው። ግን ብዙ ጊዜ ይህን አንጠቀመውም። ነገር ግን ፒርሊ ኮኔክት ያደረጉ ፒሲዎች ኢንተርኔታችንን ሼር ሊያደርጉን ይችላሉ። ስለዚህ ያላስፈላጊ የኛን ኢንተርኔት ስፒድ
ሊቀንስብን የሚችል ነገር ስለሆነ እዚህ ጋር መጠን በቀጥታ ኦፍ ማድረግ ነው። አስፈላጊ በሆነ ጊዜ ብቻ ኦን ልናደርገው እንችላለን እንጂ ይሄን ብዙ ጊዜ ኦፍ ማድረግ ይጠበቅብናል። ባይ ዲፎልት ግን ኦን ስለሆነ ይሄ አንዱ የኢንተርኔት ፍጥነታችን የሚቀንስብን ጉዳይ ነውና ትኩረት አድርገን ኦፍ ማድረግ ይጠበቅብናል ማለት ነው። ከዴሊቨሪ ኦፕቲማይዜሽን ውስጥ መጠን እዚህ ጋር ኦፍ ማድረግ ነው ማለት ነው። አራተኛው ስቴፕ ዊንዶ አፕዴትን ዲሴብል ማድረግ ነው። ዊንዶ አፕዴት ለማግኘት ሰርቪስ ብለን እንጽፋለን ከሰርች ባር ላይ ዘን እዚህ ጋር ሰርቪስ ክሊክ እናደርጋለን። ኦኬ ሎድ እያደረገ ነው። እዚህ ጋር ዊንዶ አፕዴት የሚል ወደ ታች ስክሮል ባራችን ወደ ታች ድራግ በማድረግ ዊንዶ አፕዴት እንፈልጋለን። እዚህ ጋር ዊንዶ አፕዴት የሚለው እዚህ ያለ ዘን ዊንዶ አፕዴት ላይ እዚህ ጋር ዳብል ክሊክ በማድረግ ያለውን ታይፑን አውቶማቲክ ነው የነበረና ዲሴብል ማድረግ ያስፈልጋል። ዊንዶውን ሁሉ ጊዜ አፕዴት እንዲያደርግልን አውቶማቲካሊ አፕዴት እንዲያደርግ ስንለው የማያስፈልጉትን ነገሮች ሁሉ የማንጠቀማቸው ነገሮች አፕዴት እያደረገ ኮምፒውተራችንን ፍጥነት ስሎ ሊያደርግ የሚችል ነገር ስለሆነ ፕላን አድርገን የሚያስፈልጉ ነገሮችን አፕዴት ልናደርግ እንችላለን እንጂ ሁሉ ጊዜ አፕዴትን ኦን ማድረግ አያስፈልግም። ስለዚህ እዚህ ጋር ከታይፖቹ መጠን ዲሴብል የሚለውን እንመርጣለን። ዘን አፕላይ ነው የምንለው ማለት ነው። ዘን ኦኬ እንላለን። በዚህ መንገድ አሁን ዊንዶ አፕዴትን ዲሴብል አድርገነዋል። ይሄ አንዱ ፍጥነትን ሊቀንስ የሚችል ነገር ነው ማለት ነው። ይሄንን አፕላይ ካደረግን በኋላ በኢንተርኔት ፍጥነታችን ላይ ትልቅ ተጽዕኖ ይኖረዋል። ትልቅ አሉታዊ ተጽዕኖ ወይንም ትልቅ ፍጥነት ልናይ እንችላለን ማለት ነው። አምስተኛውና የመጨረሻው ስቴፕ አጀስት ኢንተርኔት ባንድ ዊድዝ ነው የሚለው። ኢንተርኔት ባንድ ዊድዛችን አጀስት ለማድረግ ስታርት ሜኑ ላይ እንመጣለን። እዚህ ጋር ከመጣን በኋላ ራን ብለን እንጽፍና ራን ዳያሎግ ቦክስ እናመጣለን። ክሊክ በማድረግ እዚህ ራን ዳያሎግ ቦክስ ውስጥ ገብተን gp edit .msc ብለን እንጽፍና ከኪቦርዳችን ኢንተር ወይም ደግሞ እዚህ ጋር ኦኬ በተንን ክሊክ እናደርጋለን። እዚህ ክሊክ ካደረግን በኋላ ይሄን ሰፋል አድርገውና የኮምፒውተር ኮንፊግሬሽን የሚለውን እዚህ ጋር እንመርጣለን። ከኮምፒውተር ኮንፊግሬሽን ውስጥ አድሚኒስትር እዚህ ኮንፊገር ይሄንን ስንመርጠው እዚህ ጋር ሶስቱ አፔር ያደርጋሉ። አድሚኒስትሬቲቭ ቴምፕሌት የሚለውን እንመርጣለን። ዘን እሱን ደብል ክሊክ በማድረግ እንከፍታለን። ዘን እዚህ ውስጥ ኔትወርክ የሚለውን ሁለተኛውን እንመርጣለን። ዘን እዚህ ጋር QoS ፓኬጅ ስኬጁለር የሚለውን እንመርጣለን ወይም ደብል ክሊክ እናደርጋለን። ከዚህ ውስጥ ደግሞ ሊሚት ሪዘርቭ ባንድዊድዝ የሚለውን ደብል ክሊክ እናደርጋለን። አሁን ባይ ዲፎልት ኖት ኮንፊገርድ ነው። ነገር ግን ኢኔብል እናደርግና ሪዘርቭ ማቀመጥ ያለበት ባንድዊድዝ ባይ ዲፎልት የተቀመጠው 80 ነው። ስለዚህ ይሄ ብዙ ፐርሰንቴጅ ወስዶብናል፣ ብዙ ባንድዊድዝ ወስዶብናል። የምንጠቀምበትን ኢንተርኔት ብዙ ሼር አድርጎናል። ስለዚህ ይሄንን ወደ 0 ብለን አስተካክለን አፕላይ ኦኬ ልናደርግ ይሄን ያህል ለሪዘርቭ መቀመጥ ስለሌለበት ማለት ነው። በዚህ መንገድ ካስተካከልን በኋላ ኦኬ አፕላይ ስንለው እንግዲህ አንዱ የኢንተርኔት ፍጥነታችንን ኢምፕሩቭ ሊያደርጉ ከሚችሉት ነገሮች ይሄ ነው ማለት ነው። እንግዲህ አምስቱንም ስቴፖች በትክክል አፕላይ ካደረጋችኋቸው በእርግጠኝነት በኢንተርኔት ፍጥነታችሁ ላይ ታምራዊ ለውጥ እንደምታዩ ተስፋ አደርጋለሁ። የኔ የኢንተርኔት ፍጥነት እጅግ በጣም ተሻሽሎልኛል። እናንተም ይህንን አፕላይ በማድረግ ፈጣን ኢንተርኔት እንድታገኙ ጋብዛለሁ። ዩቲዩብ ቪዲዮ ቱቶሪያሉ እንደወደዳችሁ ተስፋ